እሺ እኔ ጌትነት ተሾመ ዛሬ ተመልሼ መጥቻለሁኝ ከጌት ፎቶግራፊ ዛሬ ይዤላችሁ የመጣሁትኝ ፉል እንዴት እንደምትሰራ ነው ቤታችን ውስጥ ምንም አይነት ሩል የለውም እዚህ ጋር እንደምታዩት ሁሉንም ነገር ተጠቅሻለሁ የእናንተ ሰዓት መሻማት አልፈልግም ሽንኩርት አለ ቲማቲም አለ ሌላ ደግሞ ነጭ ሽንኩርት አለ ጅንጅብል አለ ሁለት አይነት ቲማቲም አለ እነዚህ ቤቢ ቲማቲሞች እና ደግሞ ትልቁ ቲማቲም አለ እዛ በከጎን ምንድነው አቮካዶ ሰላጣ ሰራለሁ አሳያቸዋለሁ እሱ ነው ለፉሉ መጠቀመው ይሄንን ነው ይሄንን ቢን እንዴት ነው ያደረኩት ሀገራችን በቀላሉ ማግኘት እንችላለን ፍሬሽን ማግኘት እንችላለን እርጥቡን ማለት ነው እዚህ ግን በብዛት እርጥቡን አናገኝም ደረቁን ነው የምናገኘው ስለዚህ ምን እናደርጋለን ዛሬ ጧት እንደመስራት ማታ ላይ ውሃ ውስጥ እንዘፈዝፈዋለን በሙቋ አይደለም በኖርማል ቴምፕሬቸር ውሃ እንዘፈዝፈውና እንደገና እንደዚሁም ሽምብራም አለ ሀገር ቤት ግን እርጥቡን ማግኘት እንችላለን እድለኛ ናችሁ ምንድነው የምታረጉት ስጎን ከመስራታችሁ በፊት ይሄንን ተቀቅሉታላችሁ ምክንያቱም ጊዜ ስለሚወስድ ግን በውሃ ከዘፈዘፋችሁት ጊዜያችሁን አይሻማባችሁም ማለት ነው እዚህ ግን የምናገኘው እኔ ይሄንን ዘፍዝፌን ያሳደርኩትኝ ወይም ደግሞ የጣሳውን ተቀምጥ ትችላላችሁ ቀጥታ ወደ ስራችን እንገባለን ማለት ነው ምንድነው መጀመሪያ የምናደርገው መጥበሻችንን እናቅላለን ዘይት እንጨምራለን አትፍሩ ዘይት ላይክ ኦሊቭ ኦይል ዘይት ስለሆነ ጁስ በሉ ኦሬንጅ ጁስ እንደምትጠጡት ይሄኛውም ጁስ ነው ብዙ ጊዜ ዘይት ሰዎች ይፈራሉ ይሄ መጥበሻችንን እስከሚግል እንጠብቀዋለን ከዛ ሽንኩርታችንን ነው የምናደርገው ይሄኛውን ሽንኩርት አደርገዋለሁ አሁን እንደ ምናረገው ሽንኩርት እየተጠበሰ ያለ ሌላው ነገር እስከምንሰራ አድንጓሌ ይችላል እንከክላለን አሁን ለምሳሌ ሽንኩርት ታይቶማ አጭ ሽንኩርቱን ጅንጅብሉን የተቆራረጠው እንጨምራለን ተወሰነ ሰዓት እንሰራዋለን ይገም ድሮ መጠንቀቅ አለብን ነጭ ሽንኩርታችንና ይብሉ ዳ ያጥቻለ ሽንኩርታ ማይኖሮ ስጋችንን እንጨምራለን ስጋውን ጊዜ ተጣልን በሽንኩርቱ ቢወድ ያደረግነውን ስጋ ውስጥ እስከሚገባለን እና ስጋ ውስጥ ከሚበጥሩ ድረስ እንጠብቃለን እንደምታየት እዚህ ጋር ሽንኩርቱን ብራውን ሆኗል ስጋው ደግሞ ሽንኩርቱን ከለር ይዟል ራሱ ብራውን ነው ግን ብዙ ድራይ እንዲሆን አልፈልግም ካደረግነው ምን ይሆናል ምንጨምረው ባቄላ ጋር ወይም ደግሞ ከምንጨምረው አረንጓዴ ጋር አይሄድም ምክንያቱም አረንጓዴያችን ብዙ የተነከረ ሳይሆን ሶፍት ነው ስለዚህ ስጋውን ከፍታችን ላይ ሶፍት መሆን አለበት ስጋችን ከበሰለ በኋላ በርበሬ እንጨምራለን አሁን እዚህ ጋር ምንድነው እሳታችንን እንቀንሳለን ምክንያቱም በርበሬውን ማቃጠል የለብ ነው አሁን እዚህ ጋር ትንሽ ውሃ አረጋለሁኝ ቲማቲማችንን እንጨምራለን ይሄ እስከሚደርስ ድረስ
በጎን ደግሞ ግዴታ አንዳባ ነገር ብቻ ለምናደርገው በጎን የአቮካዶ ሰላጣ ሰራላችኋለሁ። አቮካዶ፣ ቲማቲም፣ ሽንኩርት፣ ሎሚ ከላይ ኦሊቭ ኦይል ታስቲ ያን ብቻ ነው እናደርገው። ሌላ ትልቅ ነገር አናደርገው። ያን እንሰራለን ማለት ነው። በደንብ እናዋሃደዋለን። ጊዜ ሰጥቷል፣ ምክንያቱም እስካሁን ድረስ እየሰራ ነው። አረንጓዴ ውስጥ እስከሚገባ ድረስ ቶሎ ካወጣ ነው ጥሩ አይመጣም፣ ምክንያቱም ሙሉን ቴስት አይዘለንም። ስለዚህ በደንብ እስከሚዋሃድ ድረስ ጊዜ ሰጥተን እንጠብቀዋለን ማለት ነው። ይህን ይመስላል። ይህንን ሰርታችሁ መብላት አለባችሁ። ለምትወዱት ለእህታችሁ፣ ለእናታችሁ፣ ለአያታችሁ፣ ለሚስታችሁ፣ ለፍቅረኛችሁ በቤታችሁ ውስጥ እንደዚህ በቀላሉ ሰርታችሁ የምትወዱትን ሰው መጋበዝ ትችላላችሁ ማለት ነው። ቀጥታ በርበሬ ጨምሮ ይሄ ምኑ እንዳለ በዳቦ ብበለው ደስ ይለኛል። ይሄ ሁላ ነገር ሳይገባ ማለት ነው። አስተያየት ትቀበላለች ብዙ ሳንርቅ ማስተካከል ካለብኝ እንደምታዩ ደግሞ ዘንጫለሁ። ኩክ ሳደርግ ብዙ ጊዜ መዘነጥ ወዳለኝ፣ ምክንያቱም ሻሻ አረግ መቼም ኮፍያች አይሻ። የሼፍ ትልቁ ነገር ምንድን ነው? ብዙ ጊዜ ምግባችሁን ማለት ነው ዘግየት አድርጉት። የራበው ሰው ካለ በደንብ እስከሚደበው ተጠብቁና ባይጣፍጥ እንኳን ማለት ነው ይጣፍጣል እያለ ይበላል። ያቺ የኔ ስትራቴጂ ነች እንግዲህ ነግሬያቸዋለሁ። እናንተም እንደዛ ስፔሻሊ ሚስቶች ባል ኩሽና ገብቶ የማያውቅ ከሆነ ምግብ ሰርቶ አብልቶች የማያውቅ ከሆነ በታሪክ በራበው ሰዓት ምግብ እንዳታቀርብ ይዘታል። ምክንያቱም ባል አይሰጠውም ለምትሰሪው ስራ። ስለዚህ ምን ታደርጋላችሁ? በደንብ እስከሚርበው ድረስ ከዛ ታቀርቡለታላችሁ። አኖ ባይ ባውኑ ጊዜ ሴቶቻችን ሳይሆን ለመቆንዶቻችን ናቸው ሙያ ያላቸው። ይህን አልጀምሮ ከታረጓል ላይ ነው ስጋችን እንጨምራለን ነው። አሁን እዚህ ጋር ምንድነው የምናደርገው?